ሰላም ሰላም ጣፋ ጤና ለመሆኑ እንዴት ነው? አለሁ ይጠበቃል። አረ ለመሆኑ ገንዘቤን ይዘህ ለምንድን ነው የውሃ ሽታ የሆንከው? እንዴ ውሃ ይሸታል ወይ? አላቅልህም። አሁን አታስግደኝ። ገንዘቤን መቼ ነው የምታመጣው? ከመሞቴ በፊት እንደምመልስልህ እርግጠኛ ነኝ። ወይ በጣም ደስ ይላል። እንግዲያውስ አሁን ልትመልስልኝ ነዋ። እንዴት? ስለምገልህ። እኔ ምልህ ሩጫ ላይ እንዴት ነህ? እሱ እንደ ሯጩና ይዞብኝ እንደሚሮጠው ነገር ይወሰናል። አሁን ላሳይህ ነው። ይመችሽ። እነሆ ተከተለኝ። ሄድ እንግዲህ። ደስ ይላል። ያሰብኩት ተሳክቷል። እንዴት ነው ግን ዛሬ በጣም ተደሳስታል ነህ? ምን አግኝተህ ነው? አረ ወንድሜ ዛሬ ደስ ብሎኛል። ተይ በቃ የሆነች ክኳን ነገር አተማመስኩልሽ። አይ ችንክል። እንዴት ሆነልህ ግን? ማለት ከምግብ ውጭ ይሳካልሃል ግን ለአንተ? እኔ እኮ ምንም ነገር የሚሳካል አይመስለኝም ነበር። በቃ ያው ዝም ብዬ አበላልሽ እኮ ቅድም ሳይሽ ደስ ይላል። አጎራረሽ ክትፎን የጎደሽበት መንገድ አገላለጽሽ ራሱ አኳት። በቃ እኔ እንደዚህ አይነት ሴት ነው የምወደው አኳት። የምበላ ስልኳን ገጨችኝ። ሴት ባልሆን ኖሮ ትፎክረኝ ነበር። እንዲህ በአንዴ ስልክ ሰጠት። አትዬ እንደውም ይዣት መጥቼ አስተዋውቃቸዋል። ወይ ሰወድ ጭንቅል ይዛት እንዳትመጣ እንዴ! ሌላ ወድ ሌላ ከአንተ የባሰ እንዴ! ፕሮማክስ ልትሆኑብን ትችላለች እኮ እሷ። አረም እንደፍቀር እንዴ! እንዴ የማይሆን ነገር። ልክ ነሽ። መምጣት የለባትም እዚህ ቤት። እንዴ ለምን ትዘማት መጣው? እንዴ እኔ ቤተሰብ አይደለሁም እንዴ? ዝም አልከኝ እኮ። የላኩልን ስክሪፕት አነበብከው? አዎ ስክሪፕቱን አይቼዋለሁና ትንሽ ቅር ያለኝ ምን መሰለህ? ስለ አንድና ተቸግራ ልጇ እንዴት እንዳደገች ምናምን ነው የሚያወራው። አዎ እሱን እኮ ነው የምልህ። ማንም አያገባውም። ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኔ ቁጭ ብዬ ምን አሰብኩ መሰለህ? ይሄ የእናትየው መቸገር ይሁን ግን ምን ይሆናል? ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅቷ እቺ ደሃ ልጅ በጣም ብዙ ስትራግል አሳልፋ የሆነ ድርጅት ውስጥ እንደ ቡና አፍ ሆና ትቀጠራለች። ከዛ ምን ታደርገዋለህ መሰለህ? የድርጅቱ ኦነር በጣም መጥፎ ሴት፣ ክፉ፣ አስቀያሚ ሴት ታረቃታለህ ማለት ነው። ሀብታም። ይህን ሁሉ ሀብት ያገኘችው በአባቷ እዛ ድርጅት ውስጥ ማን ይሰራል? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስማ የአባትኛው ታማኝ ባልደረባ ሰራተኛ ነው። ሼር አለው ድርጅቱ ላይ። በጣም መልካም ወጣት ነው ደግሞ። ኤርሚያስ የማን ፍቅረኛ ነው? የዝች የነገረኛ የአባትየው ልጅ። ኤርሚያስ ደህል አይወዳትም፣ ግን አብሯት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደኋላ ስንመለስ ቡና ምታፍለዋለች። ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበር። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህን ድብብቆች ማን ያውቃል? መጥፋ ሴት ይህን ስታቅ ከስራ ሁለቱንም ታባራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ ሲሄዱ መጥፋ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ትበላለ ነበር ምናምን ነገር። ከዛ አባትየው አሁኑ ያሳስራል ማለት። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ ልጅ፣ ታማኝ ልጅ። እንዴት ነው ወርሱን ልትወርሰው ምችለው? ይገርማል። እዚህ ጋር በጣም ታሪኩ ኢንተረስቲንግ የሚሆነው ለካ አባትየው ከደሃ እናት ጋር ይማግጥ ነበር። This is amazing! Oh my god! Wow! Wow! እሷ ከላይ ሆነች እንጂ አረ ላላ ብለ ከላይ ሆነ ወና ነቀነቀች ነቀነቀች ግዴስ ከላ ጆረብ ሲማማ ሰሚቼ ሳናግር እስቲ ንገረኝ
ቤርሳቤ የምትባል ሴት ነበረች አሉ። እዛ ሀገር ላይ ድንግልታ ነው አታውቅም። እና ከዛ አንዱ ሊያገባት ሳምንት ቀርቶ ምናምን ቤርሳቤን ተደግሶ ልክ በቃ አባቷን ትጠራውና እኔ እኮ ድንግል አይደለሁም ማለት ነው። ድንግል አይደለሁም ደነገጠ አባትየው። ሳምንት ነበር የቀረው። ከዛ በቃ እሺ ይሆናልና ዱባይ ወስዶ ያሰራላታል። ያሰራላት ከምኗ ላይ ይወስዳል። ከጆሮ ስስ ታምቡር ተመርጦ ከሱ ይሰራላታል ማለት እሺ። ከዛ በኋላ ከሱ ተሰራላት ከጆሮ ታምቡር ገባይ። ሰርጉ ደረሰ፣ ተደገሰ ምናምን አለፈና ማታ ገብቶ ሴክስ ሲያደርጉ ቀልድ ነው። ከዛ በኋላ ሲጠሯት እግሯን ክፍት አድርጋ አቤት አላለችም። ኧረ ውሰድ ፍቅር ምን ይሻላል? አንዋርደን ሆዳም አናተምንል ምንድን ነው የምለብኝ? ወንድ ምንድ ይልቅ ወጥ ጨምሉ በላቸው። ምንድ ጠሉን አለ ለዚ አንድ ቤታቸው አንተ አናተም ወጥ ጨምሯል እንዲ አረጅ እንዲ በቃ ስለምን ፌም ነው ብላ እንዴ አትየ አብል እንዴ ፍቅር ይህን ሰው ቤተሰብ አድነች ብያለሁ መጀመሪያ ይች ወጣም ጥስት ይብል አለቃ ጠሩኝ እንዴ? አዎ መጣ። የተማሪዎቹን ነገር እያሰብኩበት ነበር። በጣም ጥሩ። ዩኒቨርሲቲ መደባቸው ወይስ ሌሎቹ እንዲሰሩት ላድርግ? ቶ ሁሉንም ምን ይሰራዋለሁ። በመጀመሪያ 17000 ተማሪ እዚህ እንልካለን። አረ አረ አለቃ ይሄ አማዞን ተራራ ነው። ደሞ በዛ ላይ ታጠረ ተራራ ነው። ህይወት እንዴት ውስብስብ እንደሆነ ጀደው ይማራሉ። ከፈለጉ ከተራራ ወደ ታች ሸርተት ይጮታሉ፣ ከፈለጉ እርስ በርስ ይማማራሉ። ለነገሩ እዚህ ምንም ሙዝ መዳቦ ነው ይበሉት ይሄዱ ምን ያደርጋሉ? እነዚህ ደሞ እዚህ በነድባቸው ስነዚ ይሄኮ አለቃ እንዱ ቀያኖስ እኮ ነው። አየ አገራችን ዋና ተወዳዳሪ የላትም። መጥቶ ሄደው ተመተው ከሚመጡ እዚህ ሄደው ዋና ተምረው ቢመጡ አይሻልም? እና አለቃ አዲስ አበባ ዩኒቨርሲቲ ሚገባ ሰው አላሰቡ? ከስድስት ያቋረጡት ዘመዶች የት ሊገቡልን ነው? አንተ ከስድስት አለቃ ከስድስት ሄሎ ይደረሽ ያልከኝ ቦታ ደርሻለሁ። ቤቱ ግን ጠፋብኝ። ለምን አትወጣልኝም? መለመላይን ስለሆንኩኝ እኮ ነው። መውጣት አልችልም። ቆይ ካጠገብሽ ምን ይታይሻል? አልጋነሽ ፔንሲዮን? አይ አይ ሌላ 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 ፍራሽ አዳሽ ሪቦንድድ ፔንሲዮን። እስቲ በግራ በኩል ዞር በይ ምን ይታይሻል? እልውልው ፔንሲዮን። አየ ተባባሰ። እስቲ ወደ ቀኝ ዞር በይ እስቲ ምን ይታይሻል? አልባሽ አጉራሽ አልሞ ተኳሽ ፔንሲዮን። አየ መጣሽ ተኝ። አረ ከፔንሲዮን ውጪ ከፔንሲዮን ውጪ ምን ይታይሻል? ቆይ የሆን ነገር ታየኝ የሆን ነገር ታየኝ። ምንድን ነው? ቆይ ላምብብል ሱሪ ባንገቴ ሱቅ በደረቴ ፔንሲዮን። አቤት አቤት የሰይጣን ጎረቤት ትቀልጃለሽ እንዴ? ቁም ነገር እያወራ የታየኝን እኮ ነው የነገርኩ። ዝም በይ እንቶ ፈንቷ። አውቄ ነው እባክህ፣ ስቀልድብህ ነው። በር ላይ ነኝ፣ ክፈትልኝ። አልከፍትም አልከፍትም። መለመላይ ነውኝማ አልከፍትም። አሁን ከአንቺ ጋር እንደዚህ በስልክ ስጃጃል፣ በድንገት ፎጣዬ እጄ ላይ ወድቆ ደረቴ ቢታይና አንዳንድ ሴቶች አላስፈላጊ የሆነ ስሜት ውስጥ ቢገቡ ምን ትጠቀሚያለሽ? ትረስት ሚ አይገቡም። አትጠራጠር፣ አይገቡም። በአስር ጣቴ ፈርምልሃለሁ፣ አይገቡም። እናሲስ አይገቡም አልኩህ እኮ። ነይ ግቢ እስቲ አንቺ እንኳን ወሬውን ትተሽ ወሬኛ። ጌታ ያስቀን አታሳቀን። ከላይ ፎቅል ከስር ሱቁን በሳቸው መቼም በአባቀናው መንገድ በተከላከለው በቁልቁለቱ ያዝ በናት ያዝ ያዝ አቦ አቦ አንተ ሰውዬ በናት እዚህ አራራ ሰዓት ላይ የመጣ የቋንጃ ከካቱንብኝ እንዴ ዝም ብለቃም ስለጨነቀኝ እኮ ነው። ቆይ ተሳስማችሁ ታውቃ ይህ አንተ ስልክ ደግሞ ረፍት የለውም። ሰውዬ ጤነኛ አይደለም እንዴ? ይሄ እኮ ስራ ጉዳይ እኮ ነው። የአንተ የስራ ጉዳይ ነው። ምን ይላል? ሃሎ ነቱን ነው አቦ ቢሮ ነው ያለው። አንተ ደግሞ እሺ መጣው በቃ ና። ቆይ እሺ አሁን ምን አድርግ ነው የምትለኝ? እኔ የሆነ ነገር በለኛ። ቢዛ ቢሆን ጠሯ ሩጫ ስመታለሁ አለው።
እኔ ልጅቷን አናግሪያት አላቃ ታቀኛ አላቃት ምን ብዬ ነው ማናግራት? አንተ ጋር መፍትሄ ተፈምህ ወይ ፈተና ታዳጭና ቢዛ ያስመታል አሉ እንጂ ያስመታል አሉ። አቢላ አቢላ ዘጋት ማለት ተራ ተብል መላሃት ኡ አትቀስቀስቀስቀስቀስ ማለት 90 ዲግሪ 90 ዲግሪ ትይዩ ፓራላል ድማ ወደዛ አያት አታብሩ አልቻልኩም ብሮ በእናት አልቻልኩም እቲ ምንም ትልኝ ዘጋለቸው ዘጋለቸው ሰውነት አቤላ አራተቁም አትመኑ አትቁም አትቁም እኔ አጅችኝ ያማን አትቁም አትቁም እዴ ቤቲ ነው ነው እንትኔ ቤቲ ተበላ ሰላም ነው ቤቲ እንዴ ነሻ ጓደኛ ኮሜዲ ነው በጣም ይቀልዳል ስታንድ አፕ እናት ነው ኮሜዲ ነው በጣም ኦኬ ጥቁር ሁድ ያረገችው ቤቲ አረ ኖርማል እኮ ነው ሰላም ነው ይወድሻል ጓደኛ ምን ኖርማል ኖርማል እኮ ነው ወደሽ ምን ማለት አቤል አቤል ዝም በል ምን ማስበለኝ አቤል ያው ገላሃለሁ ከዛ በኋላ እየተዘገደ ስለ ይቀርባለሁ ገብቷል እንደማንኛውም ኢትዮጵያዊ ስላሴ ቤተክርስቲያን ተቀበላለህ ገብቷል እየተቀየርኩ አምሆት እየተቀየርኩ ነው አቤል እየተቀየርኩ ነው ምን ማረጋለሁ ምን ማረጋለሁ